ሰላም ሰላም ክብራትና ክብራት ተመልካቾች እንዴት ናችሁ? ሰላም ናችሁ? እኔ በጣም ሰላም ነኝ። ሰሞኑን ያው ጠፋ ብያለሁኝ። ዛሬ ይዤላችሁ የመጣሁት ለ500 ዶሮ የሚሆን የፋይናንሻል ቢዝነስ ፕላን ነው። ያው በድጋሚ እየተሰራ ነው። ብዙዎቻችሁ በድጋሚ ስለጠየቃችሁኝ ነው። ብዙዎቻችሁም ደግሞ የመጀመሪያ ስለ ቢዝነሱ ስታስቡ ጭንቅላታችሁ ላይ ቶሎ የሚመጣ ወይም ደግሞ ቶሎ የምታስቡት ነገር ምን ያክል ገንዘብ ይበቃኛል ብላችሁ ስለምታስቡ ያንን መልስ ለመስጠት ያክል ነው። ስለዚህ ዛሬ በክፍል አንድ እና በክፍል ሁለት አድርጌ አጠር አድርጌ ነው የማቀርብላችሁ። ክፍል አንድ ላይ ወጪውን የሚይዝ ይሆናል። ገቢውን ደግሞ በክፍል ሁለት ላይ በቀጣይ ክፍል ይዤላችሁ በቀጣይ ቪዲዮ ይዤላችሁ እመጣለሁ ማለት ነው። እስከዛው እስከ መጨረሻው በመከታተል ጠቃሚ መረጃ ታገኙበታላችሁ ብዬ አስባለሁኝ። ሌላው የምናያቸው ነገሮች አሉ። በተለይ እዚህ ውስጥ እኛ የምንሰጣቸው አገልግሎቶች ምን ምንድናቸው የሚሉ በተለይ አሁን ላይ ሮብ የሚመጣው ሮብ ዛሬ አሁን ቪዲዮ የሚለቀቅበት ቀን ማክሰኞ ነው። ሮብ በሚቀጥለው ቀን ይህንን ቪዲዮ ባያችሁ በሚቀጥለው ቀን ስልጠና ይጀምራል። ሮብ ማለትም ሮብ ማለት ነው። ስለዚህ ያንን ስልጠና መካፈል የምትፈልጉ ሰዎች ካላችሁ ያው ለአጭር ጊዜ የሚቆይ ስልጠና ነው። ከዛም በኋላ ነው የጊዜ ገደብ ስላለው ማለት ነው። ስለዚህ ይሄኛውን እድል እንድትጠቀሙበት ከወዲሁ ልነግራችሁ ወዳለሁኝ። ስለዚህ የሚቀጥለው ሮብ ሙሉ ፓኬጅ ነው ስልጠናው። ስለዚህ እየመጣችሁ 4500 ብር ነው ለአንድ ሰው 4500 ብር ነው። ፓኬጅ ሙሉ ስልጠና ነው፣ ፓኬጅ ነው። ስለዚህ እየመጣችሁ መሰልጠን ትችላላችሁ። የምትመጡት ዱከም ከተማ ነው። ለበለጠ መረጃ ደግሞ በ0954621324 እየደወላችሁ እኔ ማግኘት ትችላላችሁ። ስለዚህ በመጀመሪያ ደረጃ ለዶሮ እርባታ የሚያስፈልጉ ብዬ ያስቀመጥኳቸው አራት ነገሮች አሉ። እነዚህ አራት ነገሮች ምንድን ናቸው? በመጀመሪያ ደረጃ ያስቀመጥኩት ብዙዎቻችሁ ላይ ክፍተት የሚታየው ወይም ደግሞ ብዙዎቻችሁ ለኪሳራ የተዳረጋችሁበት አላችሁ። በውስጥ መስመር የምታናግሩኝ ኢንቦክስ የምታደርጉልኝ ሰዎች አላችሁ። ምን አይነት ኪሳራ እንደደረሰባችሁ እና እንዴት መውጣት እንዳለባችሁ አብዛኛዎቻችሁ ጥላችሁ የወጣችሁም አላችሁ። ስለዚህ ለዘርፉ መጥፎ የሆነ አመለካከት ይዛችሁ የቀራችሁ ሰዎች ማለት ነው። ስለዚህ ይሄ የእውቀት ችግር ብዬ አነሳዋለሁኝ። እውቀት ዶሮ እርባታ ስለተባለ ብቻ እንደ ድሮ አይነት የሚመስለን ሰዎች አለን። ስለዚህ ያንን አስተሳሰብ መቀየር መቻል ትልቁ ነው። ስለዚህ አሁን ይህን ቪዲዮ እያያችሁ ያላችሁ በተለይ እርባታ ውስጥ ያላችሁ ልትኖሩ ትችላላችሁ፣ ገና እያሰባችሁ ያላችሁ ልትኖሩ ትችላላችሁ። በተጨማሪ ደግሞ ዝግጅታችሁን አጠናቃችሁ ዶሮ ብቻ ማስገባት የቀራችሁ ሰዎች አላችሁ። እናንተ ሁላችሁም ቆም ብላችሁ ብታስቡ ጠቃሚ ነው ብዬ አስባለሁኝ። አሁን ላይ ዶሮ እርባታ በሳይንሳዊ ባልሆነ መልኩ በልምድ የምትሰሩ ከሆነ አዋጭ አይደለም። የውድቀታችሁም ደግሞ ቅርብ ነው የሚሆነው። ስለዚህ በእውቀት ብንመራው እነሱ በሚፈልጉት ስታንዳርድ ብንሰራቸው የተሻለ ነው ብዬ አስባለሁ። ስለዚህ ሁላችንም ቆም ብለን ዘመናዊ በሆነ መልኩ ምንም የተለየ ነገር የሚጠይቀ ነገር የለም። የተወሰኑ ስልጠናዎችን ብቻ ወስደን ወደ ቢዝነሱ መቀላቀል እንችላለን። ጊዜ የሚፈልግም አይደለም። ምናልባትም አንድ ሳምንት በሌሎች ተቋማት ከሆነ የአንድ ቀን ስልጠና ትወስዱና ወደ ቢዝነሱ ትገባላችሁ። ስለዚህ ይሄን ያህል ከጊዜያችሁ የሚቀነስባችሁ ወይም ደግሞ መስዋዕትነት የሚያስከፍል አይነት አይደለም። ስለዚህ እናንተ የበለጠውን ብታቁም ግን እኔ እውቀት ብዬ በመጀመሪያ አስቀምጨዋለሁኝ። ሁለተኛ ገንዘብ ወይም ደግሞ ካፒታል። ካፒታላችሁ ከፍ ባለ ቁጥር የትርፋችሁ መጠንም በዛው ልክ ከፍ ይላል። ቢዝነሱንም ደግሞ ወዳችሁት እንድትሰሩት ወይም ደግሞ ሁሌ ስራዬ ነው ብላችሁ እንድታስቡ ያደርጋችኋል። ብዙ ጊዜ በ100 ዶሮ፣ በ150 ዶሮ፣ በ200 ዶሮ የሚጀምሩ ሰዎች የማደግ እድላቸው በጣም ዝቅተኛ ነው የሚሆነው። ስራውንም አሳንሰው ነው የሚያዩት። የሚያገኙ ገቢ በጣም ዝቅተኛ ስለሆነ የሚያወጡ ጉልበት፣ የሚያባክኑ ጊዜ ግን ተመሳሳይ ነው። ስለዚህ የተወሰነ ከገንዘቡንም ከፍ አድርገን ወይም ካፒታላችንን ጨምረን ወደ ቢዝነሱ ብንቀላቀል የተሻለ ነው። ሌላ ፍላጎት በሰሚ ወይም ደግሞ ያዋጣል በሚል ብቻ የሚገቡ ሰዎች እርባታውን ከፍተው ዞር ስለሚሉ ያ ደግሞ ለውድቀታቸው መነሻ ነው የሚሆነው። ስለዚህ ያንንም ፍላጎቱ ቢኖራችሁ ስለ ስራው ገንዘብ ለማግኘት ብቻ ሳይሆን ለስራው ምን ያክል ፍላጎት አለኝ፣ ገንዘቡ ባይመጣስ ብላችሁ ደግሞ ብታስቡ ጥሩ ነው። ሌላው ለስራ የሚያስፈልጉ ግብአቶችን አሟላለሁ ወይ የሚለውን ደግሞ ሌላ ነገር ነው። ስለዚህ እነዚህ አራት ነገሮችን ዲፕሊ ገብታችሁ ብታዩ የተሻለ ነው፣ እርባታ ሳትጀምሩ በፊት ማለት ነው። ሌላው አጠር አጠር አድርጌ የምነግራችሁ እኛ ጋር ማግኘት የምትችሏቸው የአገልግሎቶች ናቸው። በመጀመሪያ ደረጃ ስልጠና ታገኛላችሁ። 6 ቀን የሚፈጀው በቀን ለ3 ሰዓት 4500 ብር ሙሉ የዶሮ እርባታ ስልጠና ማለት ነው። ሌላው የዶሮ ግዢ ከፈለጋችሁ የዶሮ ሽያጮችን፣ ቄብ ዶሮዎችን፣ የስጋ ዶሮዎችን ይሸጣለን።
ሌላ የቤት ኪራይ ወይም ደግሞ ሽያጭ፣ የመሬት ሽያጭ፣ የቤት ኪራይ ሽያጭ፣ ለዶሮ ቤት የሚሆን ማለት ነው፣ ለዶሮ ቤት የሚሆን የቤት ኪራይ ሽያጭ ሙሉ የማቋቋም ስራ ማለት ነው። ሙሉ የክትትል ስራ፣ እርባታችሁን ተቀብለን ማኔጅ የማድረግ ስራ፣ ያንን እናንቀሳቀሳለን ማለት ነው። ሌላ ደግሞ ሙሉ በሙሉ በተለይ ሰው የሌላችሁ ሰዎች፣ ሰውን የማታውቁ ሰዎች፣ ስለ ቢዝነሱ የማታውቁ ሰዎች፣ ሰው የለኝም ብላችሁ የምታስቡ ሰዎች በጠቅላላ እኔ ጋር እየመጣችሁ ሙሉ የማቋቋም ስራ ስለምሰራ እየመጣችሁ ብታናግሩኝ የተሻለ ነው ብዬ አስባለሁ። ስለዚህ ደፍረንክ ወደ ቢዝነሱ ከመግባታችን በፊት ትንሽ እውቀት ያለው ሰው ጋር ብንጠጋ፣ እኛ ጋር ባትመጡ ሌላ ሰው ጋር እየሄዳችሁ ቼክ ብታደርጉ ጥሩ ነው። ወደ ቢዝነስ ፕላኑ ልግባና 500 ዶሮ ነው ዛሬ ይዤላችሁ የመጣሁት። 500 ዶሮ እንደነገርኳችሁ ክፍል አንድ ብቻ ነው ይዤላችሁ የቀረብኩት። ክፍል ሁለትን ወጪ ገቢውን ይዤላችሁ እመጣለሁ። አሁን ወጪውን ብቻ ነው የምሰራላችሁ። በጣም አጠር አድርጌ ነው። ከዚህ በፊት የተለመደ አይነት ፋይናንሻል ቢዝነስ ፕላን ነው። ስለዚህ ምንም የተለየ ነገር የለውም። ቁጥሩን ብቻ አስገብቼ ነው የሰራሁላችሁ። በተወሰነ መልኩ የመኖ ጭማሪ እስከ 50 ብር የመኖ ጭማሪ አድርጌበታለሁ። 2400 ብር ነው በኩንታል ያስገባሁት። እሱንም አብራራላችኋለሁ። 500 ዶሮች በ180 ብር ወደ 90,000 ብር አካባቢ የዶሮ ግዢ ብቻ ይመጣል። ስለዚህ እነዚህ ዶሮዎች የሁለት ወር ዶሮዎች ናቸው። የቡባንስ ዝርያዎች ናቸው። ትራንስፖርት ነፃ ነው። ክትትልና ድጋፍ አላችሁ። በዝርያቸው ማኑዋል ይሰጣችኋል። በዛ ማኑዋል መሰረት ጋይድ ያደርጋችኋል ማለት ነው። ስለዚህ እርባታው የሚከናወነው በማኑዋሉ ነው ማለት ነው። ይህንን እንሰጣችኋለን ማለት ነው። ሌላው የመኖ አጠቃቀማቸውን በተመለከተ ከ8 ሳምንታቸው ጀምሮ እስከ 20 ሳምንታቸው ድረስ 55 ግራም፣ 57 ግራም፣ 61 61 61 61 61 ግራም እያለ 68 ግራም፣ 70 77 ግራም፣ 84 ግራም፣ 89 ግራም፣ 90 ግራም እያለ እነዚህ አጠቃላዮቹ ወደ 62.65 ኬጂ አንድ ዶሮ ለምርት እስክደርስ ድረስ ማለትም ደግሞ ከሁለት ወር እስከ አምስት ወር ድረስ ባለው ይህንን መኖ ትጠቀማለች ማለት ነው። 62.65 ኪሎ ትጠቀማለች አንድ ዶሮ ለምርት እስክደርስ ድረስ ማለት ነው። ከሁለት ወሯ ጀምሮ ልብ ማለት አለባችሁ። ብዙ ሰዎች የሚደናገሩት እዚህ ላይ ነው። የሁለት ወር ዶሮ ከገዛችሁ 62.65 ኬጂ ትመገባለች ለምርት እስክደርስ ድረስ። ለሶስት ወር ከገዛችሁ ደግሞ ከዚህ ያነሰ ትመገባለች። የአንድ ወር ከገዛችሁ ከዚህ የበለጠ ትመገባለች ማለት ነው። ስለዚህ ይሄ ወደ ለአምስት መቶዎቹ ስናባዛው ወደ 31.3 25 ኩንታል ድረስ ነው። ይሄ 31.325 በ2400 ብር ኩንታል 2400 ብር ስለሆነ ወደ 75180 ብር አካባቢ ይመጣል የመኖ ማለት ነው። የቤት ኪራይ 12000 ብር፣ የሰራተኛ፣ የተለያዩ ወጪዎች፣ የትራንስፖርት፣ የእቃ ግዢዎችን ጨምሮ 20000 ብር ይዤላችኋለሁ። አጠቃላይ ወደ 197000 ወደ 197180 ብር ድረስ ይመጣል ወጫችሁ ማለት ነው። ኦልሞስት ይሄ 200 ሺህ ብር ብላችሁ ይዛችሁ ትይዘታላችሁ። ይሄኛው እዚህ ጋር ያስቀመጥነው 200 ሺህ ብር እንደ አካባቢያችሁ ሊጨምርም ሊቀንስም ይችላል። ይሄ ታሳቢነት መሆን መቻል አለበት። 197180 ብር ነው ተብሎ ይህንን ይዛችሁ ወደ ቢዝነስ መገቡ ከሆነ እንደየ አካባቢው ሊተርፋችሁም ይችላል ሊያስጨምራችሁም ይችላል። ይህንን ከግምት ውስጥ ማስገባት ይኖርባችኋል ማለት ነው። ስለዚህ ሌላው የምነግራችሁ ነገር ደግሞ ስልጠናን በተመለከተ የሚመጣው ሮብ ወይም ደግሞ አሁን የሚመጣው ሮብ ጀምሮ ማለትም ነገ ላይ ማክሰኞ ነው ዛሬ፣ ከዛ ሮብ ስልጠናው ይጀምራል። እየመጣችሁ ብትሰለጥኑ፣ ሰብሰብ ብላችሁ ብትሰለጥኑ ለእናንተ የተሻለ ነው። ብዙዎቻችሁ እያራዘምኩባችሁ ቀጠሮ እያራዘምኩባችሁ ስትደውሉ፣ ያው ፕሮግራም ስለሌለኝ ብዙ ስለመንቀሳቀስ ያንን የተቸገራችሁ ሰዎች ተጠቃሚ ትሆናላችሁ ብዬ አስባለሁ በዚህ ሰዓት። ስለዚህ በተመቻችሁ ሰዓት መሰልጠን ትችላላችሁ። በቄብ፣ በእንቁላል ጣይ፣ በስጋ ዶሮ፣ በመኖ ዝግጅት፣ እንቁላል ጣዮች በመሳሰሉት በእነዚህ በሁሉም በአጠቃላይ ፓኬጅ ተብሎ 4500 ብር የምከፍሉት እየመጣችሁ